ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። እንደምን ሰነበታችሁ? አሁን ሰዓቱ የጨዋታ እንግዳ ነው። የዛሬ እንግዳችን ነብይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርገሬት ሚሼል መጽሐፍ ጎን ዊዝ ዘ ዊንድ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከነዚህም በተጨማሪ ነብይ ናትናኤል ጠቢው የተውኔት ስራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። የእረፍት ቀናችሁን ከኛ ጋር ስለምታሳልፉ ደስ ይለናል። እኛም በበኩላችን በያላችሁበት ቦታ ምቹ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ማዕከላዊ ምን አይነት እስር ቤት ነው? ስዕሉን ስጠን። ኑሮስ ምን መሳይ ነው? እንግዲህ እዚያ ከእናት ገንዳም ከነብርሃነ መስቀል ጋርም ከነዚያ የመንግስቱ ጠባቂ ሰዎች ጋርም እና ሌሎች በየጊዜው እየመጡ እየሄዱ እየመጡ እየተገደሉ ካየኋቸው ሰዎች ጋር ተለያየንና መጨረሻ ወደ ማዕከላዊ ነው መስመሩ። እና እንግዲህ ሸራ በለበሰ መኪና የዘመኑ ግጥም ትዝ ይለኛል። የደርጉ መኪና ሸራ የለበስከው ያን ሁሉ ተራማጅ ወዴት አደረስከው የተባለው ነው። ልክ ነው። በዚያ እንትን ውስጥ ነን። እንግዲህ ያን ጊዜ ልክ እኛ ልንወጣ ወደዚያ ልንሄድ ስንል ደግሞ የወይሌፍ ሰዎች መምጣታቸውን አስታውሳለሁ። ከዚያ የሻቢያ ሰዎችም ተጨመሩ። ጊዜ ያለው አይገርምሽም? እንደ አዝመራ ወቅት የእስረኛውም አመጣጥና አይነት የራሱ ጊዜ ያለው። ወይ ሌፎች የመጡበት ፒኤልኤፍ የመጣበት ሻቢያ የመጣበት ጊዜዎች ከና መተምረተ መቸው የአዝመራ ጊዜ ብታያቸው በደንብ ልትለያቸው የምትች ነው። ዲስቲንክት ናቸው። በጣም የተለዩ ናቸው። ከዚያ መሀል ላይ እንግዲህ ጣልቃም ይገቡታሉ። አንድ ጊዜ እንደውም አስታውሳለሁ ከወህኒ ቤት ማአት እስረኞች መጡ እና ግራ ገባን። እንደ አዲስ እስር ነው የመሰለን። በቃ በጣም ብዙ ወጣቶች ናቸው። ለካ ከዚህ ከማዕከላዊ ፋይላቸው ተሰርቋል ተብሎ እንደ አዲስ ከሶስት ከአራት ዓመት በኋላ ቃል ሊሰጡ መጥተው ነው። ያው እነሱ ምናቸው ሞኝ ነው። ሁሉም ወረቀት በትኜ ሴል ውስጥ አጥንቼ ምናምን ብዬ ምናምን በሚል ቃላቸውን ሰጡ። ምርጫ አልነበረውም ደርግ ያን ጊዜ። ለምን ፋይሉ ጠፍቷል ተብሏል። ስለዚህ ያለውን ቃላቸውን መቀበል ነው። እንደገና መግረፍ እንደገና አይቻልም። ያ ሁሉ ፕሮሰስ ታልፏል። ብዙ ዘመን ሆኗል። ስለዚህ በዚያ ምክንያት ብዙ ልጆች አገኘሁ። ከወህኒ ቤት ድሮም ካምፓስ ማቃቸው አሁን ድረስ መምህር ሆነው ምናምን ማያቸው ሰዎች አገኘሁኝ። ከዛ መጥተው አይ ዳግመኛ ቃል ልንሰጥ ነው የመጣ ነው እንግዲህ ፋይል ጠፍቷል ብለዋል አሉ። አንዳንዴ እንደዚህ ያጋጥማል ፋይል የመጥፋት ነገር። ያቺ ልጅ ትዝ ትልሻለች? ማን ነው ስሟ? ነቀልበሳን ሂሩት አበበ። ሂሩት አሁን ሂሩት የምትለው ነገር አንድ በጣም ስትራይክ ያደረገኝ ነገር አለ። ይሄ ኢትዮጵያ እንዳላደገች አድርጌ የማስበው ነገር ነበረ። ኢንተርቪዋ ላይ እናንተ ጋር ነው ይመስለኛል፣ በሶስት ካርቦን ወረቀት የሚጻፍበት ሀገር መሆኑ አሁንም ገርሞኝ እያልኩኝ፣ ድሮ መቼ ነው የምናድገው ል ነበር። እድሜ ለዛ ሶስት ካርቦን አንዱ ከፍተኛ፣ አንዱ ቀበሌ፣ አንዱ ፖሊስ ጣቢያ ሄዶ አንደኛው ተገኘ ከነዛ ኮፒዎች። ያ ኮፒ ባይኖር ኖሮ እዚህ ሰውዬ ላይ ማስፈረድ በጣም ከባድ ይሆን ነበር አንዱ ያለችው። ሁለተኛው ደግሞ እስር ቤት ላይ እናታቸውን ወንዶች የሚገረፉበትና ሴቶች ያሉበት ወለሉ ተቀዶ በተበሳው እናይ ነበረ ብዬ ተናግሬ ነበር እዛ አሜሪካ ምስክርነት ሰጥ። እሱንም እንደው ድንገት ካለልየው ብዬ ቢሄድ ሳድስ ስላገኘሁት እዚህ ሀገር አለመታደሱም ጥሩ ነው እንደ ብዬ አሰብኩኝ። ቀለሙም አልተቀረታም እንትላለች። አይሽ አንዳንድ ጊዜ ያው ሳይደግስ አይጣላም እንደሚሉት አይነት መሆኑ ነው ይሄ። እና ማስረጃ አይኖረኝም ብላ ስታስብ ግን ሁሉ ነገር እንዳለ ሳይጠበቃት እንደው እንደዚያው እንቅርብ አልልም። አንዳንዴ ምስክርነቱ ደስ የሚል ነገር አለው። እና እንግዲህ ወደ ማዕከላዊ ስንሄድ ማዕከላዊ ማለት ህይወት ሆቴል ፊት ለፊት ነው። በድሮ መግቢያው ከሆነ አሁን መግቢያው ተለውጧል። ምግብ ማቀበያው በጀርባ በኩል ነው። ምግብ ማቀበያው በፊት ለፊት ነበረ ስልሽ ልክ በህይወት ሆቴል ተሻግረሽ አይደለ? ፊት ለፊት
ማርክሲዝም ለሌኒኒዝም መመሪያችን ነው የሚለው አለ መግቢያው ነው። ወደ እስር ቤትም ለመግባት እሱን መመሪያ ነው ይዘሽ የምትገቢ ማለት ነው። እና ልክ ትልቁ በር ሲከፈት በዚያ ጋር ሰዎች ይሰለፉና ምግባችንን ያቀብላሉ። እንግዲህ ወደ ውስጥ ስትገቢ ብዙ ማቆራረጫዎች ነበሩት። እንደዚህ የተጠማዘዘ መንገድ አለው። እንደውም አንድ ሰካራም ሰውዬ ድንገት ታስሮ መጥቶ ይህ ሁሉ መጠማዘዝ የበዛው እንዲሁ ገነት ቢሆን ነው እንጂ መጨረሻው ብዬ ነበር አለ። እና የተለወጠበት ጊዜ እኔ እንደማስታውሰው በሩ በዚህ መሆኑ ቀርቶ በጀርባ በኩል የሆነበት ምክንያት ቀኛዝማች ታየ የሚባሉ ታውቂያለሽ? ቀኛዝማች ታየ መሸሻ የአርሲው ፈረቀሳ የአርሲው አመቤት ወራሽ ልጅ የሆኑት ናቸው። እሳቸው እዛ ታስረው ነበረ። እኛ ከገባን በኋላ ነው የመጡት። እርግጥ እና ታችና በአዳም ልኮ አዎ ባዕድ ነው እንግዲህ ተብሎ በጊዜው አዎ። እንደውም ጋይ ጸጋዬ ገብረ መድኅን በጣም ደጋግሞ ስለ እሳቸው ንገረኝ ይለኝ ነበረ። ከወጣሁ በኋላ በጣም የእሳቸውን ነገር ማጥናት ይፈልግ ነበረ። ፋ ራ ቃሳ ይላል፣ የፀሐይ አምላክ ነው ይላል። እሱ ካ አምላክ ነው፣ ራ ፀሐይ ነው ይለኝ ነበር። እና ፋ ራ ቃሳ እንዲሁ ዝም ብሎ እንዳይመስልህ ምናምን የሚለው ነገር አለው። ከድሮ አምልኮ ጋራ ጥንታዊ አምልኮ ጋራ እያይዞ ከሚሰራው አንትሮፖሎጂ ጋር ሊጽፍበት ፈልጎ ይመስለኛል። አንድ ሁለት ሶስት ቀን ቤቱ ሄጃለሁ ስለ እሳቸው ልነግረው። በጣም ዝርዝር ነው የሚጠይቀኝ። ምን ይበላሉ፣ ሲዘይሩ ምን ይላሉ። ክራር በጣም ጎበዝ ናቸው። ድርብና ቆጠራና ድርቡን አንድ ላይ ነው የሚመቱት። በጣም ያስደስትሻል። ሙሉ ኦርኬስትራ ነው የሚመስሉች ሲመጡ እና በዛ ውስጥ ነው እንደውም እነ ወዳጄ ብለው ይጀምራሉ። በቃ እንደዚህ ዘይሩ ጸጥ ብሎ ነው ሰው ሁሉ የሚሰማቸው። በጣም የሚገርሙ ናቸው። እንግዲህ ማዕከላዊ ላይ ቤት እና ታች ቤት የሚባላለሁ። መጀመሪያ የተሰራው እስር ቤት ላይኛው የሚባለው ቤት ነው። ካልገባሽ አታውቂውም። አታውቂውም፣ መቼም አታውቂው። ላቀውም አልፈልግም፣ እውቀት አትፈልጊም። እንዲህ አይነት ይቅር በአፍንጫ ይወጣ ነው ነገሩ። እና የላይ ግቢ የሚባለው ቀድሞ የተሰራው ነው። 12 ክፍሎች አሉት የላይኛው። የታች ግቢ ደግሞ የሚባለው እዚያው ላይኛው ግቢ የነበሩ እስረኞች እየተሸከሙ አሸዋና ሲሚንቶ እንዲሰሩት የተደረገ ሁለተኛው ግቢ ነው። ሶ ታችና ላይ የሚባለው ይሄ ነው። እንግዲህ እኔ መጀመሪያ ስገባ ታች ነው የገባሁት። ቀኛዝማች ታየም ሲገቡ ታች ነው የገቡት። እኔ እተራው ህዝብ ቦታ ነው የገባሁት። አንድ 40 ሰው ያለበት 4x4 ክፍል ውስጥ ነው ያለሁት። እሳቸው ግን ያሉት በኋላ በፊት እነ ፍቅሬ ዘርጋው የሚባለው የኢህአፓ ከመሪዎቹ አንዱ የነበረበት ተገሏል። እሱም እነ መኮንን ገላን ከኦኤልኤፍ የነበሩበት እነ ካሳሁን መከተ ሲአይኤ ተብሎ የታሰረ በኋላ የተገደለ ሰውዬ ያለበት አሰፋ ጨቦ የነበረበት እና እኚህ ሰውዬ የተጨመሩበት ክፍል ነው። ምንድን ነው ማለት ነው? እንደ ፒጅን ሆልስ ናቸው። ውስጥ ትገቢና ፖኬት ፖኬት አላቸው እና 7 ቁጥር ይባላል። ሶሊተሪ ኮንፋይንመንት ነው የሚሉት፣ እንግዲህ ነጥሎ ማሰሪያ ቦታ ማለት ነው። እና እዛ ውስጥ ነው የገቡት ቀኛዝማች ታዬ ማለት ነው። እና ቀኛዝማች ታዬ በጣም ረዥም ናቸው፣ ግዙፍ ናቸው፣ የእውነት ያስፈራሉ። እኔ እዛ አምልኮ ቦታ ብሄድ በደንብ ምሰግድ ይመስለኛል። ከስቴቸራቸውን ስታዩ በጣም ነው የሚገርመው፣ ግርማ ሞገሳቸው ራሱ። የሚለብሷቸው ረዣዥም ካባዎች ናቸው፣ ቆብ ያጠልቃሉ። ግሬሳቸው በጣም ይገርማል እና ሁልጊዜ የሚገርመኝ ደግሞ በገብርኤል ቀንና በሙስሊም አመት በዓል በማንኛውም ቀን ነው የተለየ ነገር የሚያደርጉት። እና በገብርኤል ቀንም እንደዛው አይነት የክብር ልብስ አላቸው፣ በሙስሊም አመት በዓልም ደግሞ አላቸው። እነዚህ ሜቢ ሙስሊሞች ገብርኤልን ያምናሉ ከሚለው ይሁን አላውቅም፣ ግን ሁልጊዜ በቃ የዛን ቀን በክብር በሞገስ ነው የሚወጡት። ምስባቸውን ይዘው ክራራቸውን ይዘው ምናምን ይወጣሉ። ማወደስም ይፈልጋሉ። በጣም ብሎ ትወጃቸዋለች ብታያቸው። በክራር ዝየራና ጸሎት ነው እንግዲህ አይደለ? ልክ ነው። እሱን ነው የሚሉትና አብዛኛው እንትኖቻቸው የሚገጥሙ ነገሮች አሉ። አይሺ የወሎ እንትን አላቸው። ድምጻቸው ያምራል ሲዘይሩ። ምህላና ጸሎት በአብዛኛው አለው። ለምን ምነው አምላኬ አልሰማልከኝ፣ በ75 ዓመቴ ድምፄን ወደ አንተ እየላኩኝ ነገር ነው የሚሉትና የሚያሳዝንሽም ነገር አለው ውስጡ። ባይ ዘ ወይ እዚያም እስር ቤት ውስጥ ሄደው እሳቸውን እጅ የሚነሱ ልክ እንደ ውጭው አስበው ተንበርክከው የሚያልፉ ሴቶችም ወንዶችም ነበሩ። ሶ ፓወርፉል ናቸው።
ወደ ጥንተ ነገር ይመልስሻለሁ ለምን እሳቸውን እናመጣው እንጂ ከእሳቸው ቀደምት ብዙ ሰዎች አግኝቻለሁ ግን እሳቸው እዚህ ጋር ቁልፍ ናቸው ለኝ ምናወራው ነገር እና ኬክም ምናምን ምግብ ይመጣላቸዋልና ኬኩን ምኑን ለሴቶች ክፍል ወሰዱና ስጡ ይላሉ ያው ከሴቶቹም መተው በአምልኮትም መልክ ጅነስተው ብለው የሚሄዱ አሉ ለምን የኛ ሁሉ በር ይዘጋና የሴቶች ተራ ሚል ይለጠፋል እዛ ሽንት ቤቱ ላይ ሶሽ ሴቶቹ በእኛ ኮሪዶር ግራና ቀኝ ባለ ነው ክፍሎች አቋርጠው ነው የሚሄዱት ማለት ነው ከነሱ ውስጥ አንዳንዶቹ እጅነስተዋቸው ነገር ነው የሚሄዱት እሳቸውም ኖቲስ የሚያረጉት ይመስለኛል ያንን እንደሚሰማቸው ነው ማየው ያወራሉ ይጫወቱ ነበረ ኢንፋክት አሰፋ ጨቦ ስለሳቸው ጽፋለሁ ሲል ነበረ እኛ ጋዜጣ ጋር በሚጽፍ ዘመን ስለሳቸው ጽፍላለሁ አንድ ቀን ይል ነበረ ለምን ክፍላቸው ጎን ለጎን ነው እሳቸው እንግዲህ 75 ዓመታቸው ስለሆነ ለግርፊያም አልተመቻቸውም ከሱ በላይ ግን ያስቸገራቸው እንቅልፍ ይዛቸዋል ምርመራም ላይ ስለሚደክማቸው ነው ለምንድን ነው እዚያ ጸሎተ ስርዓቱ በሚያሉበት አካባቢ ጫት ይቃማል እንግዲህ ወሎም እንደዛው ነው ናዝሬት አላቸው ድሬዳዋ አላቸው አርሲ አላቸው ሁሉም ቦታ አላቸው እኔ ኦምኒ ፕሬዘንስ ለማሳየት ነው አምለው ነገር አለኝ እንግዲህ እሳቸው ያሉበት ቦታ ሳይሆን አዎ ቢኖሩም ባይኖሩም እነዚህ አምልኮ ቦታዎች አሉና እንዳሉ ተደርጎ ነው የሚሰገደው እዛ ማለት ነው እና እነዚህ አራት ቦታዎች ነው እሳቸው ያሉትና ከሁሉም ቦታ ሁሉም አገር ምግብ ይመጣል which means ከመቶ ያላነሰ ሳህን በቀን ይመጣላቸዋል እኛ ደግሞ ድርቅ ሊገለን ደርሰውልናል ማለት ይቻላል እንግዲህ በቀን አንድ ጊዜ ነው ምግብ የሚመጣው ድሮ ደርግ አቀርበም ነበር ከዚያ ጊዜ በኋላ ከጊዜ በኋላ ነው ማቅረብ የጀመረው እኛው ያዋጣን ነበር መንገዛው ገዢ ብቻ ነው የሚፈቅድልን የነበረው ከነሱ ከዘበኞቹ እንደዚህ አንድ ሰው ይልኩልናል እነሱ በማዳበሪያ ገዝተው አምጥተው ይሰጡናል ያልተሳካም ነው ምግብ ግን በጣም ከመቆየት የተነሳ ሰው ዘመድ በቃ ሰልችቶታል ደክሞታል ማምጣት ደክሞታልና ብዙ አይገኝም ምግብ ግዜው በጣም ችግር የነበረበት ነው ውጪውም ሰውም ሀዘኑም ብዙ ጎድቶታል ከአንድ ሰው ቤት አራት ሰው አምስት ሰው የተገደለበት እናቃለን እንግዲህ ያ ሁሉ የሀዘን መቀመጥ ራሱ አጫጭቶታል ሰውና ድክሞታል የጦርነትም ጊዜ ነው የደርግና ምን ዛሬ እንደሚያወሩት ሳይሆን እነሱ ብቻ ነው የሚመቻቸው የነበረው በኋላ ራሳቸው ደሞዙ 250 የሚኖረው በቪላ ያሚናዳው መኪና ምናምን ይያሉ መጻፍ ድረስ የደረሱት እኮ ዝም ብሎ አይደለም እና ሌላው ህዝብ ግን የተቸገረ እንደነበረ ያስታውቃል አሁን እንግዲህ ምግብኛ ይመጣልንም በብዛት ይሻለው የግቢ ኢኮኖሚ ኮሚቴ የሚባላል የግቢ ኢኮኖሚ ኮሚቴ ምንድነው ስራው የሚመጡትን ሳህኖች ብዛታቸውን አይቶ ለምሳሌኛ ክፍል 40 ሆነን 15 ሳህን ካለንና 10ሩ ይበቃቸዋል ብሎ ከገመተ አምስቱን ሳህን ምንም ወደ ሌለው ክፍል ይወስድና ሽፍት ያረጋል ማደላደል ነው ስራው ቀኛዝ ማይታየ ከመጡ በኋላ ግን በጣም ብዙ ነገር ተቃለለ ምግብ እንደልቡ ነው ምክንያቱም ጠያቂዎቻቸው ማጥ ናቸው ያለ ነገር አይደለም ይሄን ምናግሪሽ በኋላ ኬኩ ማሹ ደሞ የቸገረው ሲጋራ ነው ልኮላቸው የሚሄደው ምናልባት ሱረት ምናምን ይጠቀሙ ይሆናል እንጂ እንደ ዊንስተን እንደ ምናምን አይነት ነገር አይጠቀሙም ስለዚህ ያው ለቤቶች ነው የሚሰጠው ኢኮኖሚ ማዳበሪያ ብለው ይሰጡታል እና ምግብም እነዚሁ ምርጥ ሆኖ በተለይ ሴቶቹ ብዙ የተደገረፉ ባሉበት ሰዓት ጥሩ ምግብ መብላት አለባቸው ያው የሴቶች ደግሞ የራሳቸው የግል ችግር አለ አይደለ ከፔሬድ ጋር ከምን ጋር የተያዘው እና ጎስቆል ይላሉ ችግሩ እነሱ ላይ ይበረታል ላይክ ኤኒዌር ኤልስ እና እሳቸው እንግዲህ የምግብ አባታችን ነገር ሆኗል ማለት ነው ባልተፈቱ ተላላቸው ከኔ ጋር ደግሞ ስፔሻል ግንኙነት አላቸው ምክንያቱም የናዝሬት ልጅ ነኝ እሳቸው ቤዚካሊ ቤተሰባቸው ናዝሬት ነው የእሳቸው የአርሲዋም ቤት አርሲ ነው የእሳቸው ግን እዚያ ነው ብዙ ልጆች አሏቸው ልጆቻቸውንም እንተዋወቃለን ስለዚህ እንደ ቤተሰብ ያዩኛል እና እስቲ አገሬ ልጅ ይላሉ አጠገባቸው ቁይብ የክራርን መስማት ዝየራቸውንም መስማት ምናምን ታድዬ ነበር እንግዲህ በዛ ሰበብ ሆኖልኝ ማለት ነው እንግዲህ ቆየና እሳቸው አልፎ አልፎ አንዳንድ ወሬ ማውራት ይጀምራሉ ምን አይነት ነገር ይመጣል የታሳስ ገብርኤል ጊዜ እስቲ እንግዲህ ከነሱ ክላሽንኮቭና ከኔ እምነት ከኔ ገብርኤል ማን እንደሚበልጥ በታሳስ ገብርኤል እናያለን አሉ እንግዲህ ዛ ተፈጠረም ከውጪም ይመጣም
የመንግስት የጆሮ ሰራተኛ አለ እዛ። በቃ እቺ ደርሳለች ጆሮ እዛ ምርመራ ክፍልና ምናምን ሰዎች ኦሬዲ መሰብሰብ ጀምረዋል በዚህ ጉዳይ። ጦር ከፈታው ወሬ የፈታው አይደለ ነገሩ። ከዛ በቃ በጣም እንደውና ያለን ይላሉ እሳቸው። እነዛ መላንምታ እንዴት ነው ይሄ ነገር እኮ መጥፎ ነው የሚሆነው። ስለዚህ ምን ማሰብ ጀምራሉ? በዋናው በር በኩል ህዝቡ መሰለፉ ለአመጽ ይመቻል። በዋናው በር ግር ብሎ ቢመጣብ ጥሩ አይሆንም። ስለዚህ ለመፈተሽም እያየነው እንደዚህ በቁጥጥር ማማ ላይ ሆነን በደንብ በመናየው በጀርባው በቀጭን በኩል ገብቶ በዚያ ምግብ እንዲያቀብል ብናረግና የመጨረሻው የከፋው እርምጃ ግን አንድ ሰው አንድ ሳህን ብቻ እንዲመጣለት ቢደረግ የሚልጋውት አያሳዝንም? በጣም ከዛ በቃ ያቺ ዋናዋ የማትነጥፈው ላም ዘጉብን ወንግን ነጠበች። ለሳቸው ስም ታስመዘግብ ያለሽ እገሌ ነው መቶ የሚያመጣው ሳህኔን ትያለሽ፣ ያለሱ አያመጣልሽ ምግብ ማለት ነው። ይሄ ማለት እንግዲህ እሳቸውም አንድ ሳህን ብቻ ሆኑ ማለት ነው። እንደ ሌሎቻችን በሩ በዚያ ዞረ አሁን ባለበት ማለት ነው። ምክንያቱ ይሄ ነው ማለት ነው። ይዞረበት ምክንያቱ ይሄ ነው። እኛ በነበርን ጊዜ ምንሰማው የነበረው ይሄ ነው። እና ጠየቅናቸው ስንት ዓመት የኖርን ሰዎች እንደው ተባራሪ ሰው እንኳ ከመደበኛው ከቤተሰባችን ውጪ ተባራሪ ሰው እንኳ ቢመጣልን ለአንድ ለእኔ ብቻ ሳይሆን አብሮኝ ለተኛ ለማይመጣለት ከሩቅ አገር ለታሰረ እዚህ ሁሉ ነገር ነው እና ምናረጋው እንዴት ይሆናል ስንል አይ እስቲ ይለፈ ታሳስ ለማንኛው ደሞ ታሳስ ግርግር ምለካ 1953 አይነት ነገር ይሆንና በዛው መልኩ ነው እንግዲህ እሳቸውን አስቀድም ያነሳውብሽ የማከላዊ በር ግር እንዳይልሽ ቤት በኩል እንደሆነ አልገባም ብለሻል ብቻ ታሳሳለፈ የከውኑ መብራት ዑምራቸው ሲሆነው 25 ዓመት ኸዲጀቱል ኩብራን አላህ ዳረወት የረጋይቱ ሐራ የሴት መቤት እምቢ ያለች ስንቱን ሰው አንጓላ ናጀበውን እንደውነው አርገው ያለ እናት አባት የቲማን ፈአዋ ብሎ እንዳለወት ድግፍ ትግና አርጎ ቢያሳድገወት ታማይ ቃል አክባሪ ሲሆኑ አይታወት ላክባህ አለች ያ እብነ አብደል። ጭበወት ሀብትና ንብረት ታማኝ ቢሆኑ ነው ያስወደደወት ሰው ታማኝ ከሆነ ወንድ ቢሆን ሴት ፈላጊው ይበዛ ላያጣም ትድረት አይሸለለው ኸይን ነው ቀውላላ ወጀበ ሲወርቅ ሲነሳ ስንት ሹማምንት አፈልጎ እንዳላጣትን እጅግ ባላባት እንም ቢብላ ስኖር ያን ሁላ ወራት መሐመድን ስታይ ወሰነች ማግባት አስለመና ያው ማሸምገን ወጀበ ሲወርቅ ሲነሳ ስንት ሹማምንት አፈልጎ እንዳላጣትን እጅግ ባላባት እንም ቢብላ ስኖር ያን ሁላ ወራት አመድን ስታይ ወሰነች ማግባት ወግርግር እንግዲህ ታሳስ እንዳየ ነው አለፈ። እና ያው ጭር እንዳለ ህጉ ግን ቀጠለ። እሺ ችግሩ እኛን ይጎዳን እዛ ጋ ነው። አትሊስት ታሳስ አልፏል። እኛም ሰውዬው ሸታም ናቸው ቢሉ እሳቸው ምንም አላሉ። እንደ ገብርኤል አንድ ቀን ነው ወያለው ብለው ነው ያለፉት። ሌላ ገብርኤል አለ አይደል እንደ በየጊዜው አሉ። በቃ ምናልባት አጠናክሮላቸው ይሆናል አላውቅም። ብቻ በዚህ ምክንያት አንዳንድ ሳህኑንና ችግራችንም ቀጠለ ማለት ነው። እንግዲህ ወደ ድሮ ተመለስን ወደሚያስቸግረው ዘመን ማለት ነው። አየሽ የደርግ ያስተሳሰሩ ኔታ እኔ እንዳየሁት መጀመሪያ ኢህአፓ ነው በብዛት፣ ከዛ መኢሶን ነው፣ ከዛ ወዝሊግና ማሌሪድ እብጠት ምናምን ምናምን አሉና ምናምን፣ ከዚያ ግራና ቀኝ ብለው ከፋፈሏቸውና የካድሬዎቹንም ሁለት ፍርድ ያወጡላቸውና ያ ፖለቲካሊ
የፖለቲካውን እስር መሟጠጥ ያበሰረው እንግዲህ የማሌድ ውስጥ ያሉ ድርጅቶች፣ ፓርቲዎች እና ካድሬዎች በታሰሩበት ወቅት እየተሟጠጠ መጣ። ከዚያ በኋላ መንገደኛውም ቀይ መንገደኛውም ግራ መንገደኛውም እብጠት የነፋፋው የተባለውም ሰርጎ ገብ ነው የተባለውም በሙሉ ተያይዞ ገባ። እነሱ ከገቡ በኋላ ነው እንግዲህ የአረንጓዴው ዘመቻ የጀመረው። አረንጓዴው ዘመቻ ማለት እንግዲህ የኢኮኖሚ ትግል እናድርግ፣ በጦርነት የደከመችውን ሀገር አዞልወይስ እናድርግ፣ እናሻሽላት፣ እንዴት እድገቷን እናረጋግጥ የሚለው አይነት ነገር ሲመጣ የምርት ካድሬ የሚባለው ተፈጠረ። ያው ካድሬ አታጣም ሀገሪቱ እንደምታውቂው። የምርት ካድሬ ደግሞ የሚባለው ተፈጠረ። እነዚህ የምርት ካድሬዎችም በኋላ በኋላ ቆይተው ገብተዋል። ያው ካድሬ የፖለቲካል ስትሪንጉ ላይ መስመሩ ላይ ስለሚሄድ አንድ ቀን እንደ ሰርከስ ተጫዋች የሚያዳልጠው ጊዜ አለ፣ እንደሱ አለ። እና ምን ልልሽ ነው፣ ይሄ ኢኮኖሚ ዘመቻ ሲመጣ የሚታሰረው ነጋዴ ሆነ። ነጋዴ ማለት ደግሞ ምግብ የሚመጣለት ነው በእርግጠኝነት። በዚያን ጊዜ ትቶ የመጣው ጥሪት ካከማቸው ያመጣልሻል፣ ቢያንስ ገንዘብ ደግሞ ይሰጥሻል ዳቦ ለመግዣ። ያው ሲመጡ አዋጡ እንላለን፣ ስለ ህጉ እነግርሻለሁ። እና ያ እኛን እንደገና ትንሽ በኢኮኖሚ እንድንሰራራ አድርጎናል። እንግዲህ በእነሱ መስዋዕትነት ነው ማለት ነው። እና እንግዲህ ግቢው እንዳልኩሽ እዚህ 9 ክፍሎች ነው፣ ላይ 12 ክፍሎች ናቸው ያሉት። እኛ ታች ያለ ነው ከዚያም ለየው። የነዛ ሳንቃም አለው፣ የሆነ ሲሚንቶና ሳንቃ ሳይድ አለው። የእኛ ሙሉውን ሲሚንቶ ነው፣ መሬቱም ሲሚንቶ ነው፣ ግድግዳውም ሲሚንቶ ነው፣ ጣራውም ሲሚንቶ ነው። ምንም ነገር የለም ሌላ። አንዲት የሆነች እንደዚህ የተቀደደች መስኮት ነገር አለች፣ እሷ ላይ እች ትንሿ አምፖል ትንጠለጠላለች። ስለዚህ ብርሃኑ ስኬርስ ነው፣ በጣም ጭላንጭል ነው ወደ እኛ ግቢ ወደ መኝታው ውስጥ የሚገባው። በውጭም በኩል እንድትታይ ተደርጋ እዛ መካከል ላይ ነው አንዳንድ ቤት አገልግሎት የምትደረግ አምፖላለች አለች፣ ለሳሎንና ለመኝታ። አንቺ ጥሩ ሰው ነሽ፣ ይገባሻል ነገር ከና ወር ያለው እዚህ ሀገር። እንግዲህ ያቺ ጭላንጭል በኋላ እንትን ስለምትል ነው ስለምታስፈልገን ነው የጠቀስኩልሽ ይችል አምፖል። ያው አንዳንዴ እንደ ደራሲ መነሻ ምናምን ብለሽ ታስቀምጫዋል አይደለ? ጎን ይዘው እንድን ስተረጉም እቺ ነበረች አምፖሏ። እንግዲህ እና በጣም አድካሚ አምፖል ናት ለማታ። እንግዲህ እዚህኛው ግቢ እንዳልኩሽ ይሄ ሁሉ ቅልቅል እስረኛ አለበት። ለምሳሌ ገስግስ ገብረ መስቀል የሚባለውን ሰውዬ የጉራጌ አካባቢ ኃይለኛ ሊቀመንበር ነው። ብዙ ሰው አጥፍቷል ነፍስ፣ በእርጉዝ ነች እርጉዝ አይደለችም ከመርማሪ ጋር ይጨቃጨቅ ነበር የሚባለው የሚወራለት ሰውዬ ነው። የእሱ አይነት በመንግስት በኩልም ያሉ የካድሬ እና የቀበሌ ሊቀመንበሮች፣ የከፍተኛ ሊቀመንበሮች ገብተዋል። ያኔ ያው በዛ በንክኪው ሁሉም በኢማሌድህም አለ በያፓም በሜሶንም እንደዚህ እያለ የተጠራቀመበት ቦታ ነው ይሄ ቦታ። እነ ብርሃነ መስቀልም መጥቶ ቀኛ ዝማች ክፍል ነው የገባው። እንግዲህ ተመልከች፣ ዝም ብለሽ የሆነ አንድ የአብዮት መርከብ የአብዮት ባቡር ምናምን ብለሽ የምታስብ ፉርጎ ካለ አንዱ ፉርጎ ውስጥ ቀኛ ዝማች ታያሉ። የእምነት የቤተ እምነት ሰው ናቸው። ፒውርሊ ለዘመናት ስራቸውም መንፈሳቸውም ይሄው የሆነ ማለት ነው። ብርሃነ መስቀል እዛ ገብቷል። ኋላ ሰፋጨው እዛ አለ። ቅኔ ዘርጋው እዛ ነበረ። መኮንን ገላን እዛ ነበረ። ካሳሁን መከተ እዛ ጋር። እነዚህ በሙሉ ዝም ብሎ አናት አናት መሪ መሪ የምታያቸው ነው። በኋላ ቄስ ጉዲና ነበሩ። አለም ሰገድ የሚባል የቲፒኤልኤፍ የዚህ የማህል ሀገር ትልቅ ስራ መሪ ነገር ይሁን ትልቅ ስራ የሚሰራ ሰው እሱና ጨርቆስ ደሞዝ የሚባሉ ሁለቱም መጥተው እዚያ ነው የገቡት። እንግዲህ ያችም ሰባት ቁጥር እየተጨናነቀች ነው ነገሩ። ካሳሁን መከተና አሰፋ ጨቦ ዝም ብዬ ትዝ ይሉኛል በዚያ ወቅት ማለት። ያም ኑሮ ሆኖ ደግሞ ሰው ይጣላበታል እርስ በርስ። እንዲህ አይነት ነገር አለ። ዶክተር ካሳሁን ሲአይኤ ብለው ያሰሩት ነው እና ውጪ ነው ተምሮ የነበረው። እንደ አጋጣሚ ውጪ ጉዳይ መጣ፣ ከዚያ ነው የተያዘው። ዘመድ ጠያቂም የለውም፣ የጎንደር ሰው ነው። ባህሪው ካራክተሩ ያስገርመኛል እኔ በቃ እንደዚህ ሳይ። የእሱ ደግሞ ዲያሜትሪክሊ ኦፖዚት የሆነ ከአርባ ምንጭ ጎንጎፋ የመጣው ዶርዜው ደግሞ አሰፋ አለ። ያኛው በጣም በአመለካከቱም የጨዋ የሚባለው አይነት ከአስተዳደግም ከምንም ከጎንደር መኳንንት ብሎ የሚያስብ ነው። ይሄ ደግሞ የጎንጎፋ ሰው ነው። በዚያ ላይ ኮሚኒስት ነገር፣ በዚያ ላይ ሎየር ነው።
እና አስተውሳለሁ አንድ ቀን ተጣሉ ለቱ ያው መከራከር አይቀርም ይሁን ካሳውን ምልሽ ሰው ያስገርመኛል ውጭ ሀገር መኖር ይሁን ያጠናው ትምርት ኔቸር ይሁን ምን ይሁን ስለዚህ ሀገር አይገባውም ባይነኝ ነው ምክንያቱም ሲጀምር የትኛው ናዚ ነው ይሄንን እስር ቤት የሰራው ይላል መሐንዲሱን ባወቅኩት ይያለ ይናደዳል ግዲ ሀገሩን የሚያክሰው ብዙ በእስር ቤት ሊጣላ አይገባውም እና ማማ ላይ ከላይ ኮዲያና ኮዲ እንግዲህ እኛ ሳጥን ውስጥ እንዳለን ቁጠሪን ወይም ዋሻ ውስጥ እንደዚህ አስቢን በዚያኛው ማማ አለ በዚህኛው ማማ አናቱ ላይ አለ አንድ በር ብቻ ነው ያለው ዴድ ኤንድ ነው ቦክስ ውስጥ እንዳለን ነገር ነው ከላይ ሁሉ ተደግኗል መትረየሱ እንደዚህ በቃ ሁኔታው እንደዚህ ነው ፊልም ላይ ብዙ እንደምታየው አይነት ነው ብዙ አላነስንም በዚህ ምናምን እና ተጣሉ አንድ ቀን እንግዲህ ካሳሁንን ምጠቅሰው እንግዲህ ሙት ወቃሻ ያርገኝና ይያልኩ መሆን አለበት ስለሚያስገርመኝም ነው ለምን በስሜም በምንም እዛስ ከመያቁኝ ሰዎች ወሬ ያወሩትና እስቲ አውራው ምናምን ይሉታል እና ፖለቲካ ነገር ልናወራ ሄዳለሁ እዛ ሰባ ቁጥር መግባት አይፈቀድም እነሱ ደጅ ላይ እንዲፎቀቅ ብለው ሹክክ ብለው አንቺ በዚህኛው በኩል ከውጪ መጥተሽ ቁጭ ብለሽ ድምጽ ሳታሰሚ ኦልሞስት ማውራት ነው እንግዲህ እንደዚህ እና ካሳሁን በጣም የሚያስቀኝ ነገሮች አሉት እነዚህ ሰዎች እኮ ሶሻሊዝም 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 ይላሉ ጧት ማታ ደባርቅ መች መብራት ገባሽ ይላል ደባርቅ ነው የተወለደው እና ይሄ እኮ ሶሻሊዝም በጣም ለየት ያለ ነገር አረ ቶኝ ቶኝ እነዚህ ሰዎች ያልገባቸው ነገር አለ ይላል እና ስለ ጎንደር ምንም ነገር ከተነሳ ተዩ በሳቅ ነው የሚሞተው አንድ ሌላ ልጅ አለ አራያ የሚባል እኛ ጋር ነው ሰፊው ዝብ ጋር ነው እንለውኛ እዛ ሳህና ጣቢ ሆኖ ተራ ሲደርሰው ይሄ ልጅ ያዘዞ ልጅ ነው አላልከኝም እንዴ ይላል ሰንዲሳን ያጥባል ታዲያ እንዴ ነው ሳህን ያጥባው ተሳተውት ይላል የሆነ ካራክተር ነው ለኔ በቃ እስር ቤት ከሰጠኝ አንድ ትልቅ ነገር መመሰለሽ እኔ የሚያስደስተኝ ብሌዚንግ ኢን ዲስ ጋይዝ ነው አሁንም የሚያስደስተኝ በጣም ብዙ ባህሪያት ለማየት ትችያለሽ ጉሳንግስ ጓዘብን ሁሉ ሰው ይተውና የፖለቲካ ሰንኮፉን በሙሉ ይነቅልና ወደ ራሱ ሲመለስ ጨዋታ ስትጫወቺ ሰው ሆነሽ ነው የምታወሪው ክላስ የለም እኔ ሀብታም ነኝ ደሃ ነኝ የለም ሁሉም ራቁቱን ነው ሁሉም ነፍሱንም ሰጥቶ ነው ቁጭ ያለው ሊወሰድ ላይ ወሰድ ይችላል ሰው በሞትና በሽረት መካከል ያለ ህዝብ እንደ ጉዳዩ ነው የሚያወራው በንጽህና ነው የሚያወራልሽ እሱ ደስ ይለኛል ብዙ ካራክተሮች ወደፊት ምናግሪሽም በዚያ ውስጥ የተጠነሰሱ ናቸው አዘ ሴም ታይም ግን 40ውን አመት እንዴት እንደተጓዝ ነው ይናገራሉ ባህሪያቱ የእውነት ሰው ስለሆኑ ከቲዮሪ ይልቅ የበለጠ ይናገራሉ ብያምናለሁ ብዙዎቹ እንደማረሷቸው የሚያስረሱም አይደሉም እንጂዋዝ አይደሉም እና አንድ ቀን ይሄ ካሳሁን ከሚባል ሰው ጋር ካሰፋ ጋር ይጣላሉ ሲከራከሩ በቃ አይንህና ሊ ነገር ይሆናል ኖርማሊ አንዳንድ ሰዓት አላቸው ወክ የሚያረጉበት አሰፋና ይሄ ሰውዬ ሶ አንዱን ሰዓት ግማሽ ግማሽ ሰዓት ነው ኤክስፔክትድ የሚሆኑት ግን ይሄ ምልሽ ነፋስ የሚባለው ነገር ነው ስለ ነፋስ በደንብ ካልነገርኩሽ እንትኑ አይገባም ኮሪዶር ላይ እቺው ሳጥን ውስጥ አንድ ኮሪዶር ነገር አለች እንዲ ቦይናት ግቢውን ስናጥብም ያቺን ሲሚንቶ አጥበናት ምናምን ንጹህ ነገር ናት ግን ሰው ሁሉ ዛን የሚኮለኮለው ውጡ ሲባል እና እኛ በሙሉ እንገባለን ኢን ኦነር ኦፍ አሰፋና ካሳሁን ማለት ለምን ቪአይፒ ስረኞች ናቸው እነሱ ብቻ ይፈቀድና እኛ ገብተን በር እንዘጋለን ወይም በር ከፍተን አጠገቡን ቆማለን እነሱ እዛች ኮሪዶር ላይ እንግዲህ ያቺ አንድ ሰዓት እስክታልፍ እቺና ግማሽ ግማሽ ሰዓት ያጋጫት እንግዲህ ከፍቅራቸው ብዛት ነበር መጀመሪያ ለምን ግማሽ አንተ ግማሽ እኔ እንባባላለን አስፈቀዱና አንድ ሰዓት አብረው ሙሉን ሰዓት ወክ ያረጋሉ ሰው አንዱ በግማሹ በዚያኛው ይጣቀማል ይሄም እንደማለትም ነው አንድ ቀን ተጣሉና ጊዜው እንደገና ተከፈለ ሲምቦሊክ ነው ለምን እንደሆነ መሰለሽ እኔም ነግርሽ በቃ የኢትዮጵያ ምሁራን ያም ዶክተር ነው ይሄም ትልቅ ሎየር ነው ምናምን አብረው ለመቆየት ጊዜ ይላቸው ታውቂያለሽ ይሄ ሲምቦሊክ ነው ምልሽ ለዚህ ነው ምልክት ነው ለሁሉም ነገር ለሚሆነው ሁሉ እና ምን ነው ዶክተር አልኩት ካቷ ሶፋጋ ተጣልታችሁ ነው እንዴ ምናምን አልኩት እኔ በር ላይ ቆሜ ማለት ነው ምን እሱ አይደለም ጥፋተኛው ይሄ መንግስት ነው ከቀቀው ምን እንትንጋር ያሰረኝ ብሎ አለኝና እኔ ገርሞኛል ባዛ ሰፋውጣ ሰፋውጣና
እና ተጣላችሁ እንዴ ከዶክተር ጋር ስለው አይ ዶክተር አይደለም ደብተራ ነው የማን ነው ዶክተር አንዱ አንዱ ሲልክ ሲልክ እንግዲህ በቃ አይሽዋ ያኛው በራሱ ስኮፕ በራሱ መንገድ ናቀ ይሄኛው ደግሞ በራሱ መንገድ በራሱ ምሁራዊ ቃና ነው የናቀው እና ዝም ብሎ ላይቆይ እኮ ነው አሁን ከዛ አይ ዶንት ኖ 6 ወርም ይቆይ አይመስለኝም ካሳሁን እዛው ወስደው አንድ ማታ ተጠሩት በቃ ሄዶ እንን አደረገ ከነ ፍቅሬ ፍሬኖ ሳምበዲ ፍቅሬ ተባለ ልጅ ጋር አንድ ያፓ ጋር በቃ ዶላር ተገኝቶበት ነው ያለው መግለጫው ዶላር በሲአይኤ ዶላር ያን ጊዜ እንደው አሜሪካ ነገር ደርሰ መመለስ ራሱ እንኳን አንድ ትልቅ ወንጀል ዶላር ታስመዘግብ ያለሽ እናም ብዙ ጭቅጭቅ ነበረው መጠርጠርሽማ ወንኛ ነው እኮ ነገር ምን ሊያርግ ይችላል ሲአይኤ ነው ሁሉ ሰው ሲአይኤ ነው በቃ ፈረንጅ ሁሉ እንትን ነው የሚባልበት እኮ ዘመን ነው በጣም ከባድ ከባድ ይመስለኛል እዚያን ጊዜ የምታደምጡት የሸገርን የቅዳሜ ጨዋታ ነው። እንግዳችን ገጣሚና ተርጓሚ ነብይ መኮንን ነው። አብራችሁን ስለሆናችሁ እናመሰግናለን። የእስር ቤትን መከራ በኪነ ጥበብ ለማስረሳት የሚደረጉ እንቅስቃሴዎች ነበሩ። የክራንቻ ኩሩምቢ ኦርኬስትራ እንዴት ተቋቋመ? ክራንቻ ኩሩምቢ እንግዲህ ይኸውልሽ ባለፈው ስነግርሽ ውል ብሎሽ ትዝ የሚልሽ ከሆነ አንደኛ ፖሊስ ጣቢያ ሆነን ቲያትር እንሰራ ነበር እንደዚህ ብዬሻለሁ። ያንን እንግዲህ እንደ የስራ ልምድ ቁጠሪው። ያንን ስራ ልምድ አለኝ ማለት ነው። ተመክሮ አለኝ እና እዚህ ስመጣ እዚህ ምንድን ነው ያለው መሰለሽ መሰረታዊ ኮሚቴዎች አሉ 3። አንዱ የጤና ነው፣ አንዱ የመዝናኛ ነው፣ አንዱ የቤት ተጣሪው የሚሰበስብ አስተዳደራዊ መቀሄ ችግሮች ሲፈጠሩ ምናምን ፈጭበት ነው። የኢኮኖሚ ሪፖርትም የሚባል አለ። የኢኮኖሚ ሪፖርት እንግዲህ ሰው ከታሰረልን ደህና ምግብ ከመጣ ገንዘብ እንጠይቃለን። መጀመሪያ ያው ትንሽ ስዕሉ ልስጥሽ ለአንባቢዎቹ። የሻማ እንደሚባለው ነው ከሻማ የሚለየው መሰለሽ ይሄ ስነ ስርዓታዊ ነገር አለው። አሁን የሻማ አንደኛ ፖሊስ ጣቢያ የጌጡ አየለ ዘፈን ትዝ ብሎ ነው እኔ የትኛው ነው አስኩ በለልኩ አትያችን ልጅ አባቷ ከሰው ተሰርኩ እንጂ የሻማ ይያሉ ሁለት ነው። አይሽ ያ የሻማ እንግዲህ ሁለት ፎርም አለው አድማጮቹ በደንብ እንዲያውቁ ስለ እስር ቤት ከፈለግን ማለት ነው። አንደኛው ነገር ምንድነው የጨለማው ንጉስ የሚባል አለ። እነዚህ እንደ አራተኛ ፖሊስ ጣቢያ ሰባተኛ ምናምን ያሉት ፖሊስ ጣቢያዎች አንድ ጋንግ አለ። ጉልቤ ነው፣ ማንንም የመረጠው አይደለም፣ በጉልበቱ ነው የተመረጠው። እና የሚመጣውን ሰው ያስቦካ ያስፈራራ ገንዘብ አምጣ የሚል ነው። ሲፈልግ ለራሱም የሚወስድ ለነዚያም ትንሽ ድርጎ የሚሰጥ አይነት ሰው ነው። የጨለማው ንጉስ ተነሳ ይባላል። አንቺ አዲስ ታስረሽ ከገባሽ ያንቀጠቅጥሻል። ኦብቪየስሊ ትፈራለሽ። ድብደባው እዚህ ጋር ነው የሚመስልሽ፣ ምርመራውም ነው የሚመስልሽ። እነዚህ በማንኛውም አዘቦት እስር ቤት የሚያጋጥም የነበረ ነገር ነው። አሁንም ነግርሽ ከድሮም ከኃይለ ሥላሴ ጊዜም ጀምሮ በየእስር ቤቶቹ የጨለማው ንጉስ የሚባል አለ። እሱ ታርዛን ነው በቃ፣ ወይም አንድ በር ሰባሪ ነው ወይ ቦክሰኛ ነው ወይ ተደባዳቢ ማጅራት መቺ ነው፣ በቃ ይታወቃል በክፋቱም በምኑም። ስለዚህ ሁሉም ሰው ይፈራዋል። ስለዚህም ጉልቤ ነው በጨለማም ጉልቤ ንጉስ ነው ማለት ነው። ሁለቱን አይነት ሰዎች አሉ እና ይሄ እንደዚህ የጨለማው ንጉስ የምትየው አይነት ነው።
እዚህ ጋር ስትመጪ የሚለየው ምንድነው? የቤት ተጠሪው በስነ ስርዓት ያለ ነው፣ ኮሚቴዎቹንም የሚመራ ነው። ሰውም የሻማና ይሄ ሻማ የሚባለውን በዘልማድ የኢኮኖሚ ጥያቄ ነው እኛ የምንለው። ኢኮኖሚ ጥያቄ ያለን እንላለን። ኢኮኖሚ ጥያቄ ያለንና አንድ ያዳምጡን ብለን እንግዲህ እንትን ስንል ድሮ ድሮ ለማሳዘን አሁን እኔን እንኳ ብታይኝ እንደዚህ አልነበርኩም። በጣም ቀጭን ነበርኩኝ። አብዛኛውም እንደዛ ነው። ሰው ከወገባችን በታች ብርድ ልብስ ለብሰን ከወገባችን በላይ ራቁት ሁነን 40-50 ሰው ራቁቱን እንደዚህ ቁጭ ብሎ ስታዩ የሚፈጥርበት አዲስ የመጣ ሰው ስሜት ያስደነግጥ ነገር አለው። ይሄ ምናልባት ህዝባዊ የጨለማው ንጉሥ ሳይሆን አይቀርም። የኛ የብዙ ሆነሽ ጥያቄሽን ስታቀርቢና ያኛው ሰው ያስ አስፈራርቶ ነው ብየሻለ የጨለማው ንጉሥ። እዚህ ግን በሙሉ እዚህ ሆነን እንግዲህ እኛ እንደዚህ ነን። አሁን ባለንበት ሁኔታ የምንበለዋት ገሌ ይኸው 7 ዓመቱ ነው፣ ገሌ 6 ዓመቱ ነው፣ ገሌ ይሄ ራሱ ሳይኮሎጂካሊ የሚመጣውን ሰው ያስደነግጣል። 7 ዓመት መቆየት በዚህ ሁኔታ ታጭቆ አንድ ቤት ውስጥ የሆነ የሚፈጥርብሽ እንትን አለ። ሶ እንዲህ ተቸግረን ምን በላዋተን ያው ሳንቲም ማዋተን ምን ብለን እንደምንም ዳቦ ገዝተን ነው እንደዚህ ነው እንደዚህ ነው ብሎ መግለጫ ይሰጣል። ከዚያ የቤቱ የመዝናኛ ተጠሪ ነው እንግዲህ ይህን የሚሰጠው። እና ስራ የሚያስይዝ ከሆነ እንደ ስራ ልምድ ይህንን እኔ እንዳለኝ በዚህ አጋጣሚ እገልጻለሁ እና መግለጫ እሰጣለሁ። እና እንግዲህ አጥንታቸው የሚታይ እነዚህ ድርቅ የመታቸው የመሰሉ ሰዎች ምናምን ብለሽ እንግዲህ ታብራሪያለሽ። በተቻለ የአዛኙን ርኅራኄ ለማግኘት ወዱን ለማንቦጫ ከዛ ያንን ቲና እንግዲህ ለዚህ ዳቦ መግዣ እንዶ ኪሴ ያለህን ልስጣቸው ብለህ የምታስበውን ያህል ትሰጠናለህ ብለን ጥያቄ ታቀርቢያለሽ። ሰውየው ደፍኒትሊ ይደነግጣል። እኔም ስገባ ደንግጫለሁ። ሲጠይቁሽ በጣም እንትን ያደርጋል። ለብዙ ዓመታት ተርቦ መቀመጥ ሁሉ አይነት ሀሳብ ውስጥ ነው የሚከትሽ እንትኑ። ከዚያ ያለሽን ትሰጫለሽ፣ 20 ይሁን 30 ብር። ያኔ በጣም ብዙ ብር ነው ለእኛ፣ በተለይ ለእኛ። ሶ ይሄ ብር ተሰብስቦ መዝገብ ተጽፎ የኢኮኖሚ ሪፖርት የሚባል አለ። እንግዲህ በገባልን ሰው መጠን ለዛሬ ዳቦ ይህን ያህል ወጥቷል፣ አዲስ ገቢዎች የተገኘ ተባልና ይደመርና አጠቃላይ ካፒታል ይህን ያህል ትና የቤቱ ባጀት ይገለጽልን ምናምን ይባላል። እዛ እንግዲህ የምር ነው፣ እዛ ቀልድ እንዳይመስልሽ፣ ምክንያቱም ያ ነው መኖሪያሽ። አንድ ክሪስማስ መጥቶ ወይም እንበል እንቁጣጣሽ መጥቶ በዓሉን እንዴት እናክብር፣ ቀኑ ሙሉ ነው የምንጨቃጨቀው። ኬክ መገዛት አለበት የለበትም? ይሄ ደግሞ ግማሹ ቅንጦት ነው ይላል፣ ፖለቲካም አለበት ውስጡ። ገፊሉ ደግሞ ምን አለበት እንደ ቤተሰባችን ብናስብ፣ መንግስት እሺ ይበለን እንጂ ውጭ አስልከን ማስገዛት አለብን። ክርክር ይደረግበታል። በጣም ቀላል ነገር እንዳይመስልሽ። እና እኔ አንድ ጊዜ አስታውሳለሁ፣ ከዛም እዛም ብለው ለጨዋታው ፕሮግራም ይሄ ነው የሚመቸኝ ለእኔ አንድ ህንድ ይመጣል አንድ ጊዜ እና ታውቂዋለሽ፣ አንድ ትልቅ ሆቴል አለው እዚህ እንደዚህ እንደዚህ። እና መጥቶ የእኔ ጓደኛ ነው፣ ቼዝ ከኔ ጋር ይጫወታል ብዙ ጊዜ። እና ያው ጨዋታውን ይወደዋል ስሩንም ለመርሳት ምናምን ለማለት። እና ቼዝ እንድንጫወት ፈልጎ ይመጣል አንድ ቀን። እኛ እንጨቃጨቃለን፣ ለምንድን ነው አንዱ ጎጆ ብርድ ልብስ አነሰው፣ ስለዚህ ከካፒታላችን ብርድ ልብስ ይገዛ ሲባል ብዙም ብር ሊወስድብን ነው፣ መሆን የለበትም ተጠጋግተን ወደ 3 ጎጆ እንቀይረው፣ 4 የነበረውን መተኛ ኳርተር ወደ 3 ነው፣ ሲሶ ሲሶ ነው እናንተኛ እንደዚህ ምናምን ስንከራከር፣ እንደ አጋጣሚ እሱ መጫወት ፈልጎ እኔ ጋር ይመጣል። አንድ ያስጠሩልኝ ይላል፣ እሄዳለሁ። ቼዝ እንድንጫወት ነው እንዴ? ስብሰባ እየመራሁ ነኝ አሁንማ አልችልም ምናምን አልኩት። ምንድን ነው ስብሰባው? ብርድ ልብስ እንደዚህ እንገዛ፣ 4 ብርድ ልብስ እገዛላቸዋለሁ በላቸውና ስብሰባው ይቁም። ድህነት እዚህ ድረስ ይደርሳል። አየሽ፣ በጣም ስብሰባ ያስበትናል። እንግዲህ እሱ የታሰረው ወይ በሰራተኛ በኢኮኖሚ ምናምን ጉዳይ ነው፣ ይሄ ደብል አካውንቲንግ ምናምን እንደዚህ ነገር እና እሱ የኢኮኖሚ እስረኛ ነው የሚባለው። ለዚህ ነው እንደ ልቡ በየክፍሉ እየዞረ እንትን የሚለው እንጂ ኖርማሊ እዛ እስር ቤት ውስጥ እንደ ህግ ከአንዱ ክፍል ከተመደብሽበት ወዲያኛው ክፍል መግባት አይፈቀድም ነበረ ድሮ። ከጊዜ በኋላ ነው ሲረጋገጥ ብዙዎቹ ድርጅቶች ተመተው
ከዚህ በኋላ ምንም አይኮንም ቢማካልክ ነው ቢማከሩ ምንም አይደርሱም ስንትበይ ያንኔ ነው ተለቀቀውና ብዙ አሁን በዚህ ሁኔታ ነው እንግዲህ ከዛ በቃ የእስር ቤቱ አንድ አሪፍ ነገር አለች ፍሽ ምንላት ፍሽ ማለት በጣትሽ እንደዚህ እንደዚህ ይያልሽ ባፍሽ ደግሞ ፍሽ ትያለሽ ላለማጨብጨብ ነው ስለማይፈቀድ ሶ እቺ ፍሽታ ደስታ መግለጫናት ለኛና አራት ብርድ ልብስ ገዛለሁ ብሏል ሲባል በቃ ፍሽ ሻለ ሰው ተገላገለ ኮች ሰባውን በሰላም በትነን ወደ ቼዛችን ሄድን እና ሶ እንግዳ ሲመጣ ያቺ የሚያመጣልን ካፒታል ለኛ በጣም ትልቅ ትርጉም ነው ያላት አንዳንዶቹ ደግሞ እንትን ናቸው ንፉክሰው ያጋጥማሉ አልፎ አልፎ ያጋጥማሉ እንደዛ አይነት ብዙ ጭቅጭቅ ያበዝብሻል ምናምን እንደዚህ ግን ውሎ አድሮ ብዙ ጊዜ ይራራሉ ሲውል ሲያደር ምክንያቱም አንዳንዱ በተለይ በኋላ የሚመጡት ሰዎች ያልኩሽ አንዳንዱ ነጋዴ ሊሸውዱኝ ነው ብሎ ያስባል እንዲሁ በቃ ድራማታይዝ ነው የሚያደርጉት ስለዚህ አይነት ነገር ብሎ ነገኒ ቤተሰቤ ምን እንደሚሰጠኝ አላቅም ቆይ ምናምን አትኳብት ያለው ሰው ነው የሚጠየቀው እኮ ከሃያ ብር አይበልጥም ከ30 ብር ግን የሰው ልጅ ባህሪ ነው አንዱ ይሄ ነው ይሄ አይደለም ከዚህ በላይም ጨጓራዬን ምኔን እያሉ ለሐኪሙ በመንገር ከሐኪም ፈቃድ በመውሰድ እዚያው አንድ ሐኪም አለ ድሬሰር ነው አክቹአሊ እሱ አለ ለሱ ሄደው ታሞኛል ብሎ ይጠይቁና ምግብ ምንም አይነት ምግብ መብላት አልችልም ከቤት የሚመጣልኝ ጨው የሌለው እንደዚህ ነው ብለው ሳይሆኑ ያሳዝዙና ከኛ ጋር ተደባልቁን እንዳይበሉ ማለት ነው ለብቻቸውም ይበሉም ያጋጥሙሻል ይሄ እንግዲህ የሰው ልጅ ባህሪ ነው አንዳንዱ ማህበራዊ ህይወት ይመቸዋል አንዳንዱ ደግሞ በጣም ግላዊ የሆነ ነገር ያለው አለ አንዳንዱ ተንኮለኛ ነው ታዲያ እስረኛውም ክፉ ቅጣት ነው የሚቀጣው ያኔ እንደዚህ አይነት ሰው ሲያጋጥም አያናግረውም ይሄ ማግለል የሚባል ነገር አለ በቃ ማንንም አያወራው ሰው ካላወራሽ ደግሞ የመጨረሻ ስር ነው እና አሉ የዚህ አይነትም ባህሪ ያላቸው ሰዎች አሉ በጣም ቆንቋኞች የሆኑ ሰዎች ቤቱ ብዙ ነገር ያረጋላቸው ማለት መኝታቸው ተጸድቶ ነው በየቀኑ አንሶላቸው ምናቸው ተረጋግፎ ነው ሁሉ ነገር የሚሰራው በተራ ገብቶ ነው እንግዲህ ስለኛ ያ ሁሉ ሰርቪስ እየተደረገልሽ አንቺ አንዲት ሳህን ከሰው ጋር ላለመብላት ብለሽ ብቻሽን እዛ ጥግ መቀመጥ በቃ የሆነ የሚቀፍ ነገር ነው ለኛማ ታዩ እዛ ማህበራዊ ኑሮ እዛ ዘመናዊ ተኝቶ ተከል ተከልን ለምንለው ማህበራዊ ስርዓት እዛ እስር ቤት ውስጥ ባይዘው ብዙዎች ከዚያ ወጡ የሚመሰክሩለት ነገር የዚያ ስርዓት የትም ቦታ የትም ዓለም የሚቻል አይመስልም እዚህ አስገድደሽ ቢሮክራሲ ባለበት መንግስት ባለበት እንኳን አትሰሪውም እዛ ውስጥ ያለውን ቢኮዝ መከራ ነው የሰራው ስትራክቸሩን እና ጤና ችግር ሲመጣብሽ የጤና ኮሚቴ ግድ መፍጠር ነበረብሽ ለምን ከውጭ የሚመጣው ሰውነቱ ያልታጠበ ሰው ወይም ከጎዳና የሚያመጡት ሰው ወይም ደግሞ እዚያው ውሃ በመጥፋቱ የተቸገረ ሰው እነዚህን ሁሉ እያየ ሰውነት አሳጥቦ ልብስ አስቀይሮ ስራ የሚሰራ ኮሚቴ ነው የጤና ኮሚቴ ማለት እንግዲህ ከዚያ የኢኮኖሚ ኮሚቴው አልኩሽ ያው ይሄን ከባዱን የሀገር ባጀት የሚያንቀሳቅሰው አልኩሽ እሱ የኢኮኖሚ ኮሚቴ አለ ከዚያ የመዝናኛ ኮሚቴ አለ እንግዲህ መዝናኛው ኮሚቴ ደግሞ ስራው ምንድን ነው ያ አዲስ የሚመጣውን ሰውዬ መዝናኛ የሚሆኑ ወይ ቀልዶች ወይ ድራማ ቅንጫብጫቢ ታሪኮች ወይ የመጽሐፍ ታሪክ ወይ ጆክ ወይ ዘፈን ወይ ግጥም እንዲዘፍን እንዲገጥም ትጠይቂያለሽ ግድ ነው ሰዓት ዘፍኝ አትተኛትም ግድ ነው እንግዲህ አሁን አዲስ የሚመጣው ሰውዬ ነገውን ማያቅ ሰው ነው እና ምናልባትም እጠራሃለሁ ሂድ ብሎ አስቦክቶ ምናምን አስፈራርቶ መርማሪ የላከው ሰው ነው ምናልባትም አልያዝም ብሎ እየተገፈታተረ ተተኩሶበትም የመጣ ሊሆን ይችላል ይሄ ሁሉ ሰው እዚያ መጥቶ ዝፈን ስትዩ የሆነም ቅጣት ነገር ነው የሚሆነው እና አንድ ወደፊት ማጫውትሽ ወልግቾ ኑሪ የሚባል ልጅ አለ እና እሱ ያደረገንን ነገር እዚህ ጋር ብነግርሽ ጥሩ ነው ይሄ ወልግቾ በጣም ኮሚክ ነው ጉራጌ ነው በጣም ኃይለኛ ቀልደኛ ነው እና እንደዚሁ አስቸግረነዋል ካልዘፈንክ ብዬ ነው የጨቀጭቀዋለሁ በኋላ በመከራሽ ያለ የመስቃና ቆንጆ የሚባል አንድ ዘፈን አለ እሱን ልዝፈንላችኋል እና እናንተ ብቻ ዝም ብላችሁ ሎሎም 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 መሉ ይለናል
እኛ ዛለ ነው ሎሎም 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 ላለን በጣጣችን ይያለ የመስካና ቆንጆ ይላል እሱ እኛ ሎሎም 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 በጉራግኛ ይሏል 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 ከዛ ልክ ዘፈኑ ሲያልቅ አጨብሽ ተባለለት አለቀ ምናምን እና ሌላ ቀን የገና በዓል ሳዘጋጅ ነኝ በለክራንቻ ኩሩምቢ መልምያለሁ ላንቻ ኩሩምቢ ነግርሻለሁ አሁን ከላንቻ ኩሩምቢ ኦርኬስትራ መልምያለሁ የመጀመሪያው ዘፋኝ አንተ ነህ የምትሆነው ምክንያቱም ሰዎች አዲስ ፊት እንዲያዩ አዲስ ድምጽ እንዲያዩ ምናምን አይ ጋሽ ነብያይ የሚሆን ነገር አይደለም እኔ አልዘፍንም ይላል እንዴ ለምን አትዘፍንም ያው ባለፈው አስጨብጭበህን እንደዛ ምናምን አይ ያኔ እኮ በጣም ስላስቸገራችሁኝ እነዚህ የደርግ ወፎች ወጥመድ ውስጥ ሆነው ሰው ዘፈን ይላሉ እያልኩ ነው በጉራግኛ ስናገር የነበረው አሁን ካየኋችሁ በኋላ እንዴት ብዬ ልሳደብ አልችልም ማለት የመስቃና ቆንጆ ነገር አርስት ብቻ ናት በጣም አይለኛ ሰው አይለኛ ሰው ነው እንዴ በጣም በጣም እና እንደሱም አይነት ሰው ያጋጥምሻል እንግዲህ አየሽ ክራንቻ ኩሪምፒ ማለት ብዙ ቦታም እንደዚህ አንዳንድ ሰዎች ጌት ቱጌዘር ጋም ግጥም ንባብ ምናምን እንደዚህ ጋር ይጠይቁኛል ምንድነው ትርጉሙ ይላሉ እነሱ ትልቅ ሚስጥር ያለው ነው የሚመስላቸው ለብዙም ሰው እንደዛ ነው እኛ ግን ምንድነው የማያሳስር አርስት ፈልገን ትርጉም የማይሰጠው ትርጉም የማይሰጠው በምንም አይነት ደርግ ወይም እነዛ ያላፊዎቻችን ያንን ነገር ምንድነው ሚስጥር አለው ውስጡ ቢሉ ምንም እንዳይኖረው ለማድረግ ሁለት የማይሆኑ ቃላት ገጣጥመን ያወጣ ነው ክራንቻና ኩሩምቢ ምን እንደሆነ አጫወቅም እና ክራንቻ ኩሩምቢ ነው እንግዲህ እንትን አለን ማርያም ማርያም ሳንል የወለድነው ልጅ ክራንቻ ኩሩምቢ የግቢው ወዳጅ ድብርትን አይወድም ፍሽታ ነው እንጂ እንላለን ሰው ፍሽ ይላል እንደዛ ነው የሚከፈተው ማርያም ማርያም ሳንል የወለድነው ልጅ ምን አይነት ዜማ ነው በዜማ ነው እንዛንላቸው ያለው እሷ ልጊዜ በጃዝ ትመታለች እንግዲህ የክራንቻ ኩሩምቢ እቃዎች ትሪ ነው አንደኛው ትሪ አለ ብርድ ልብስ አለ ብርድ ልብሱን ታጣጥፊና ትሪ ትደፊበታለሽ ከዛ ትሪው ላይ ሳንቲም ሰንሰለት አሸዋ ጥራጥሬ እንደዚህ ነገር ታረጊበትና ጅው ስታረጊው ግም ይላል ብርድ ልብሱ ሰንሰለቱ ሲዘልክ ይላል ተጠሮቹ ቅቅቅ ይላሉ ኦርኬስትራው ሞላ ማለት ነው አሁን ሳወራው በጣም ቀልድ የሚመስለው እዛ ሰው እንዴት ሲሪየስሊ እንደሚያዩ ክራንቻ ኩሩምቢ የለም እንዴ በዚህ አመት ባል ምናምን እየተባለ የሚጠበቅ ነው እዚህ ዝነኛውና ምናምን እንደሚባለው አሁን እንደሱ አይነት ይጠበቃል እንግዲህ ክራንቻ ኩሩምቢ የተመለመሉ ልጆች አሉ። እነዚያ ልጆች ውስጥ ምልሽ እስከ መጨረሻው የቆዩትን አንዳንዶቹን ሳይት አድርግልሻለሁ። የመጀመሪያው እሸቱለቱ ይባላል። እሸቱለቱ በጣም ሁላችንም ኢንዴፕትድ የሆን ነው። ምናልባት ስውር ስፌት ቁጥር አንድ ላይ ዴዲኬት ያደረኩለት ለሱ መታሰብ ያደረኩለት ግጥም አለ አነብልሻለሁ። እሱ ነው የመጀመሪያው የኦኤልኤፍ ሰው ነው። እሸቱለቱ ይባላል። አሁን ሞተ ነፍሱን ይማረውና ከኔዘርላንድስ መጥቶ እዚህ ታሞ ነው የሞተው። ሌላ ዳዊት የሚባል ልጅ አለ። እሱም ከኦኤልኤፍ ነው። በጣም የአሊቢራን ዘፈን በመዝፈን በጣም የታወቀ ነው።
ካሳሁን ወልደ ጊዮርጊስ የሚባል አለ። አይ ቲንክ ያዲግራት ልጅ ነው። ሀዋ የሚል ዘፈን ታውቂ ከሆነ በሀዋ ሲሪስ አንድ ካሴት አለው። አሁን ራሱ ካሴት ቤት አለው ይሉኛል እዛ አዲግራት። ከዛ ኪሮስ አለማየሁ አለ። ኪሮስ አለማየሁ አንጓ ኤፌሰስ አለ። እሱ አለ እዚህ ጋር ማንጓ ኤፌሰስ ብዬ ጽፍ ያለው የሚገርም ነው። ሰለሞን እያሱ አለ። ራስ ቲያትር የነበረ ልጅ ነው። እሱ በጣም ቆንጆ ክራር ይጫወታል። እንግዲህ አንድ ለኦርኬስትራው ሌላ አስተዋጽኦ ያለው ነገር ክራር ነው። ክራር የተፈቀደው ሌትሊ ነው፣ ቆይቶ ነው እንጂ እንደ በፊቱ ባባዶ ነበር የምንጫወተው። በኋላ እሱ እንትን አደረገ። መሐመድ ጠዊል ነበረ ታውቂዋለሽ? ኬኔ ምናምን የሚል ዘፈን አለው አይደል? አንዴ ሶማሌውን ሶማሌኛ ዘፈን አለው። የሪቢራንም ዘፈኖች ይዘፍናል። ከዛ እኔ ያለው ከዛ ደግሞ በኋላ ጥላሁን ገሰሰም ነበረ የመጣው። እንግዲህ ሁሉም ደሃ አትሆኝም እዛ። በጣም ጥሩ ነገሩ ከየአይነቱ ነው የሚያስሩትና ከአንዱ አይነት አታጭም፣ አንድ የሆነ ፔር ታገኛለች። አንድ ሁለት አይነት ነገር ከሴቶችም ነበሩ፣ ግን እኛ ጋር መጥተው መስፈን ስለማይችሉ ሌላ ቦታ ነው ያሉት። እንዲሁ በክራር የሚጫወቱ የሙሉ ቀንን የመሐሙድን አስመስለው የሚዘፍኑ ምናምን በጣም ብዙ ልጆች ነበሩ። እንግዲህ እና ይሄ ኦርኬስትራ እንግዲህ እንዳልኩሽ በስራ ልምድ የተገነባ ነው። ከድሮ ጀምረን ያመጣ ነው ነው። እኔ ደግሞ ያኔ እንግዲህ በፊት እንደነገርኩሽ ባለካባና ባለዳባ ላይ ተዋናይ ነበርኩና የቲያትርም ነገር እንደዚህ የአክቲንግ ነገር ስሜቱ ውስጥ ስላለ በአብዛኛው ድራማ ፒስ ይቀርብበታል በዚህ ፕሮግራም ላይ። ከዚያ ደግሞ እንግዲህ የኃጢአት ዋጋ ሞት ነው የሚባል የቴሌቪዥን ፕሌይ ሰርቻለሁ ከተፈሪ ብዙአየሁ ጋር እና ስዩም ነበሩ ተሾመ አንዳርጋቸው እንደዚህ አብረን ያኔ ተፈሪ ልጆች ነበር የምንባለው እንደ ግሩፕም እሱ ሳይሄድ በፊት እና ያቺ እንግዲህ እንደ እንትን ሆናለች እንደ መረማመጃ እና እንደ ስለ አክቲንግ የኤቢሲዎች ምናምን የማውቃቸውን ነገሮች እየነገሩ ልጆች ያሰለጥናለሁ። እና በየጊዜው ሀምሌትን በከፊል ሰርተናል፣ ማክቤዝን ሰርተናል። እንደዚህም እንደ ጁልየስ ሲዛር የሆነች ፒስ የአንቶኒን ስፒች እንደዚህ እንደዚህ እየጻፍኩ እንትን እንሰራ ነበር። ማስታውሰውን እንጽፋለን። ልጆቹም ግን በቃ እዛ ስትገሪያቸው ሌላ ምን ሰራላቸው? ማጥናት ነው ማጥናት ነው። እንደዚህ እንዳይመስል ሶስት ወር ምናምን አይፈጅም እኮ በቃ ሶስተኛው ቀን ነው ክሪስመስ ከተባለ ዛሬ መጀመር ነው ጥናቱን። ቀኑ ሙሉም ሌቱ ሙሉ ይሸመድዱታል ልጆቹ። ከዛ በቃ አክት እናደርገዋለን እንሰራዋለን። አጫጭር የነ ደበበ እሸቱና ወጋየሁ ድሮ በብላክ ኤንድ ዋይት ቴሌቪዥን ዘመን የሚሰሯቸውን ብዙዎቹን ሰርተናቸዋል እዛ። እነዚህ እንግዲህ ለሰው የሀሳብ መክፈያ ናቸው እዚህ በፊት እናልኩሽ። ግን ስንነሳ መቼም ዝፈኑ ብሎ አይፈቅዱልሽም፣ ይህ የታወቀ ነው። ዘፈን ስለማይፈቅዱ በመዝናኛው ጊዜ የዘፈኑ መዝናኛ ጊዜ ቢንጎ እናጫወታለን። በዚሁ በብስኩት ወረቀት የተሰራ ሰንጠረዥ ምናምን ትሰሪና እሱን ትቆራርጭ ትወራርጭና ካርድ ነው ብለሽ ትሰጫለሽ ልሰቡ። ከዚያ ከሚመጣ ብርቱካን ልጣጭ እየቆረጥሽ መድፈኛ ታደርጊያለሽ። በኋላ ግን ስንሻሻል የዳቦ ቡጥ እናወጣና እሱን በሻይና በስኳር ታላቁጭና ቅርጽ እየሰራሽ በደንበኛ መድፈኛ ፒስ ሰርተን በሱ ነው ቼዝም የምንሰራው ዳማም የምንሰራው በሱ ነው። ዳቦ በቃ አይሰበርም። የዚያን ጊዜ ዳቦ ነው በቆሎ ነው ዱቄቱ ይሆናል። እኔ ብቻ በጣም ጠንክሮ ነው ያገኘ ነው። ለነገሩ ሞኖፖሊም እንጫወታለን ትልቅ ነገር ሰርተን ምናምን። ካርታም ቢሆን በዚሁ እኮ በጉሬዛ ወረቀት ነው የምንሰራው። የጉሬዛ ካርቶን መቁረጥ ነው በቅርጽ በካርታ ቅርጽና ከዛ ላዩ ላይ ስዕሉን መስራት ነው እኛ እንሰራለን። ከዛ ያው ሼባ ኪዩን እያልሽ መጫወት ነው። ያው ለጊዜ ማሳለፊያ ከዚያ በላይ የለም፣ ግን አሪፍ ነው። የመጨረሻ ነው፣ ትልቅ ነገር ነው፣ ዋጋ ያለው ነው። አሁን እንግዲህ ኢንተርቴንመንት ስንል መዝናኛ ስንል ቢንጎ ስለምናጫውት ለቤት ይሰበሰባል። አዎ አንድ ክፍል ውስጥ ይሰበሰባል፣ በሚችለው አቅም ይሰበሰባል። መጀመሪያ አካባቢ የራስሽን ክፍል ሰው ብቻ ነበር ማጫወት የሚፈቀደው። በኋላ አራት ቁጥሮች ጋብዘዋል፣ አምስት ቁጥሮች ጋብዘዋል እየተባለ ሶስት ሰው አራት ሰው እየሄደ ሚክስ ማድረግ ሲፈቀድ ምናምን ሲል ያው ቅድም እንዳልኩሽ ሲደላደል መንግስት የትም ቢሄዱ በቃ ጨዋቱ ምናምን ነገር የሚልበት ደረጃ ሲደርስ ያቺን ቢንጎ እናጫወታለን። ቢንጎ ዝም ብለን ዘፈንና ዳንስና ቲያትር ማድረግ እኮ ሙዚቃ ማድረግ እንችል ነበር፣ ግን ችግሩ ለዘፈን ነው ወይ የመጡት ጭራሽ አስረሽ ምችው ነገር ሆነ ወይ ተመቻቸው ነገር ይመጣል። ስለዚህ ቢንጓ የጠዋት ሻይና ዳቦ መግዣ እንደሚሆን አሳምነን ነው አስተዳደር። ከዚያ እንግዲህ
ይችን ዌዲንግ ቢንጎ ሂሳብ መስሪያ ደግሞ ስክሪፕቶ አስፈቀደን ይሰጡናል። አንድ ስክሪፕቶ ለአንድ ክፍል አይነት ነገር አለው። ከዛ ሂሳቡን እንግዲህ ሲጋራ ወረቀት ላይ ክርታስ ላይ ሲጋራ ክርታስ ላይ ምናምን ሰርተሽ በጥንቃቄ ዶክመንት ማድረግ ነው በዚያ በዚያን ዘመን። እና ይሄ ኢንተርቴንመንት እንግዲህ ክራንቻ ኩሩምቢ አፈጣጠሩ ለዚህ የቤት ኢኮኖሚ መገንቢያ ተብሎ ነው መሰረቱ ይጀመር። በኋላ በኋላ እየቆየ ግን መዝናኛ ሆነ። በኋላ በኋላ እየቆየ ሴቶች መጋበዝ ይቻል ጀመረ። ግን ስትጋብዢ የቤት ተጠሪ፣ የስነ ተጠሪ፣ የጤና ተጠሪ እና ኢኮኖሚ ተጠሪ ዋን ነው የምትጋብዢው። ምክንያቱም እነሱ ኃላፊነት ኦልሬዲ ተቀብለዋል። እዛ ሄደው ከወንዶቹ ጋር አይማግጡም ወይ እንደዚህ እንትና ያደረጉም ሪስፖንስብል ናቸው ተብሎ ስለሚታመን ቦታ ብቻ ለይተሽ ነው። ባይ ዘ ወይ ቤቱን እንዴት ነው የምናደርገው? ፍራሹን ትጠቀልዋለሽ፣ እሱ ላይ ብርድ ልብስ በቁመቱ ታጥፊና እዚያ ላይ ታደርጊያለሽ። ስቴጅ ይሆናል፣ መቀመጫውም እንደዛው ይሰራል እዛ ጋር። ያው ባለፈውም እንዳልኩሽ እዚህም ዘ ሴም ቲንግ ነው። አንሶላ ከዚያና ከዚህ እንቋጥርና ጥግና ጥግ አድርገን ማዕከሉ ክፍት ይሆናል። እሱን ይዘነው እንቆያለን። ግን ያው ፊት የሚቀመጡት ሰዎች እግራቸው እኛው ጋር ነው፣ ስቴጁ ጋር ነው። በውስጥ በኩል በእግር ስር ነው። እንትኑ ደስ የሚለኝ የሆነ ካፍካይክ የሆነ ነገር አለው፣ እንደ የሆነ ሱሪያሊስቲክ ነገር አለው። ለምን እንግዲህ ስንለማመድ ይሆናል እዛው እንለማመዳለን። ያው ጥናቱን ኦልሞስት ያውቁታል። ትሄጃለሽ አራት በአራት ልሽ። ከዛ የቃለቀ በኋላ አንድ ይውጡ ይባላሉ፣ ከቤት ይወጣሉ፣ በር ይዘጋል። አንሶላዋ ምናምን እስክትተሳሰር ምናምን ይቆይና በር ላይ ቆመሽ አንዳንድ ብር እየተቀበልሽ በትኬት ታስገቢያቸዋለሽ። የሆነ ካፍካ ነው ያልኩሽ ለዚህ ነው። ሱሪያሊስቲክ ነገር አለው ግን የሆነ ተደስተው ነው የሚገቡት ሲመጡ ምናምን ሁሉ በቃ ተራ ተጠባብቀው እዛ ጋ ትኬት ቆራጩም እዛ ጋ ቆሞ ብሩን ተቀብለው እንደማለት ነገር እነሱ ተባብለን ይገባሉ። ከዛ ያው በመስመር በመስመር እንደገባ እንዳገባባቸው በደንብ ይቀመጣሉ። ከዛ እንትናችንን እንሰራለን። የመጀመሪያውን ክፍል የእንግዳችንን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ደቂቃዎች ፋታ በኋላ ሁለተኛውን ክፍል ይዘን እንቀርባለን። ለአሁኑ የምንሰናበተው በመረጥንላችሁ ሙዚቃ ነው። እንግዳችን ገጣሚና ተርጓሚ ነብይ መኮንን ነው።